أرست زينة بأوروميا كلل بمسراك شوازون ولنجتي كتما مكسن يومشت تاتاك يوش بفتس أموتكات نسوهان مموتاتشو تنقر بشجر كتما استرادر سبتا كين تراك كبابي بزاتتا هايلوج بتوسر ارمجا بغيف يتقدلو زيقوش بيت سبوج كمن قز فتح النفلقال لنسيلو تأيقوم سب آوي إرداتا ياغنيو باليمونا تشو تشغروست مودكا تشون أستيتو تشاكشون لإيساتي ستو يتغري كلل نواريو تشتناقرو كاوجي با سودان كاوسي تغودو سواتشن لمردات ولات نتب سدست بليين دولار اندامي فلق يتوابروس من نستاف درجت أستاوكا سلام تنهستلن يا توددات شو تملكاتو تشاتشن كا إيساتا دي سببا وانو ستوديو إنهو يا ساعتو زينا تجمروال كا زينا وغاري رنك عاتشو تشو مناك أدي ساسفا عبرناتشو يمنك ايوهنال ودك أدامي زينا تشاقرنال كا هاموس جنبو تاسر هولة تشاسرام مستعمت امرت جمرو با أمارا كلل وقتاي هوني تاوچنا يا قطعي مفتيحي اقتاج اوشلاي يا ميمكر ويهيت لي كير مونون يا أمارا بلسقنا بارتي كرنشاف صفت بيتاستا وكم يا بارتيو يا الدرجاجيت زرفالافي دكتور غاشو عوك ويهيتون اسملكتو بساتوت غازيت اي مغلج فتناو چن تشاقرن يا إثيوبيان لإلنا نابسرا لن بميل مري حساب بكللو يا ميگنيو يا كفتنيان مكاكلنيا مراروچ ويهيتي كيدال سيلوم تناغروال بكللو أستما ماين سلام ديسافن مادغنا يا تجمرو يا مات سراوچن اتناكرو بماسكتل يا كللون حزب تتقامينت ماسادق علاما يادرغ مهونون بمغلج او تملاكتوال يا امارا حزب مسارتي تياكيوچ ملاشن دياغنيو سلاماوي انا ديموكراسي بهونه ملكو تغل يدرغال يالو تالافيو ويجيتو يا امارا كللن ودفيت لماسفنتر غباس قمطو يمكرال بلوال بويجيتو كاندشي عرات متو بلاي بكللو يميغنيو كفتنيانا مكاكلنيا مراروش يميسا تفوسي هون يهننو يميمتن باكي زغجت مدرغوم تسمتوال بزي قدائلي استيتي ستون يه أمرار منچوش ويهيتو بابزانيو أهون كللو بغت أموت فتناوشلي اند مياتكور تناغروال كاليو هايل تدك مفتاتغار تايزو بكللو أغات مو ينبرو على مرقاقات تشاقاري چگرن دايهون كا أمراروغار مقبابات لمفتار يتاسب ويهيت سلا مهونوم يمرجا منچوشا چناكلوال يا أوروميا بهراي كلل يومنجست بعدي سببا كتما بولي كفل كتما بميجن كاسدست هكتار بلاي بهونا مريت لاي جزوف يا بيت منجست دي جنب بامهونو تاسما باقم باتا وماس جم مريم مرها قبر يا كللو بريزيدنت شمدلس عبديسا يا أوروميا ناي فيدرال مراروش أبا غراوش يا هايمانوت أبا توشنا يا سينكي ناتوش تاجين توال يا بيت منجستو أتك على يا جنب باتا سرا بهولا تامتاتوست لما تلاقك اكدند تيازل التي تجلس اسيون جنب باتا وهولا مرافوش ندالوتم يا كللو منجست كومينيكيشن بيرو استاوكال يا تاك ادون بيت منجست لما جنب بات كا ቻይናው ሲቪል ኢንጂነሪንግ ኮርፖሬሽን CCE CC ጋር የውል ስምምነት ተፈጽሟል ኩባንያው በተያዘለት ጊዜ ውስጥ ግንባታውን ለማጠናቀቅ ትኩረት ሰጥቶ እንደሚሰራ አስታውቋል ለቤተ መንግስቱ ግንባታ የተመደበው ዋጋን አስመልክቶ እስካሁን የተገለጸ ነገር የለም በአዲስ አበባ ሊገነባ የታሰበው የኦሮሚያ ክልል ቤተ መንግስት አስመልክቶ የህዝብ ጥያቄ ቤተ መንግስት አይደለም በሚል አርዕስት ሐሳባቸውን የገለጹት የጨፌ ኦሮሚያ አባልና የሰላም ሚኒስቴር ሚኒስትር ዴታ አቶ ታዬ ደንደአ يا أوروميا حزب زاري سلام ملكا ماستردر اتوت بماتات يتشجر نو كافيلو دغمو بكفا بسوتنا بچگاروست يگنيال سيلو يا بيت منغستو گنباتا كنتوت انجي يا حزب فلاغوت عالمهونون انستوال يا كللو حزب كگبابت چگر يمياوطاو امرارنا بوليسي يفلغال يالوت اتو تايي دندا وتو مگبات لاق اتو حزب اديس ابابا لاي بيت منغست سراحوله اللبل مالت حزبون مناق يمسلال سيلوم اكلوال يا اهونو بيت منغست گنباتا በወባለ ተጠቃሰው የሳምባ መድኃኒት መስጠት እንደማለት ነው ሲሉም ገልጸውታል የህዝብ ተቆርቋሪነት ካለ ቅድሚያ ለሰላም ለአስተዳደር ለኢኮኖሚ ይሰጥ ትልቁ ጥያቄ ሰላም ነውና ሲሉም የጨፌ ኦሮሚያ አባልና የሰላም ሚኒስቴር ሚኒስትር ዴታ አቶ ታዬ ደንደአ
በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አሳስበዋል። የፕላንና ልማት ሚኒስቴር ሰሞኑን ለፓርላማ ባቀረበው ሪፖርት በሀገሪቱ እዚህም እዚያም የሚጀመሩ ፕሮጀክቶች በበቂ ጥናት ላይ ተመስርተው ባለመጀመራቸው የተነሳ ተጠናቀው ከሚሰጡት ጥቅም ይልቅ የሚያስከትሉት ጉዳት እንዳሳሰበው መግለጹ አይዘነጋም። በኦሮሚያ ክልል በምስራቅ ሸዋ ዞን ወለንጭቲ ከተማ ማክሰኞ ምሽት ታጣቂዎች በፈጸሙት ጥቃት በንጹሃን ሰዎች ላይ የህይወትና የአካል ጉዳት መድረሱ ተነገረ። ታጣቂዎቹ በፈጸሙት ጥቃት ሁለት ሰላማዊ ሰዎች መገደላቸውና ሌሎች ሁለት ሰዎች ላይ ጉዳት መድረሱን የቦሰት ወረዳ ፖሊስ አስታውቋል። ቢልልኝ ባዩ ተጨማሪ ያለው። ግንቦት 8 2015 ዓ.ም ተመረጥ አመሻሽ ላይ በወለንጭቲ ከተማ የኦነክሽኔ ታጣቂ ቡድን ጥቃት መፈጸሙን የምስራቅ ሸዋ ዞን አስተዳደር አስታውቋል። የምስራቅ ሸዋ ዞን አስተዳዳሪ አቶ አባቡ ዋቆ ለኢሳት እንደተናገሩት ታጣቂዎቹ ማክሰኞ አመሻሽ ወደ ወለንጭቲ ከተማ ዘልቀው ለመግባት በማሰብ ተኩስ መክፈታቸውን አስረድተዋል። የኦነክሽኔ ታጣቂ ቡድን በከተማዋ ላይ ጥቃት ለማድረስ ሙከራ ሲጀምር በአካባቢው የሚንቀሳቀሱ የመንግስት የጸጥታ ኃይሎች በጥምረት ጥቃቱን በመመከት በቡድኑ ላይ እርምጃ መውሰዳቸውን ተናግረዋል። በከተማዋ ላይ ጥቃት ለመፈጸም ተሰማርተው ከነበሩ ታጣቂዎች ወገን ስድስቱ ሲገደሉ አራቱ በቁጥጥር ስር መዋላቸውንም ኃላፊው አስረድተዋል። አይ ማለትም ምንም የሞተ ሰውም የለም። መከላከያ ገብቶ በሸኔ ላይ የወሰደ እርምጃ ነው። ስለዚህ ወደ አምስት የሸኔ አመራር ላይ እርምጃ ተወስዷል። የቀረ ደግሞ ዘናሪ ተፈጫካ እየተገኘ ያለዋለ። ስለዚህ ሸኔ እንደ ከዚህ ወይም ወደ ሎጂክ ከተማ ሊገባ ዝግጅት ላይ ያለ መከላከያ ገብቶ እርምጃ ወስዷል። እየተገመገመ ያለው የተወሰነ ቡድን እርምጃ ሳይወሰድባቸው ሄደዋሉ፣ የተያዙ አሉ። ለዛ ማምለጥ አልነበረባቸውም፣ እንዳለ መስራት ነበረባቸው የሚል ድምገማ እየተደረገ ያለው እስካሁን ያለንበት ነው። የዞን አስተዳዳሪው ይህን ይበሉ እንጂ የቦሰት ወረዳ ፖሊስ አዛዥ ኮማንደር መሐመድ ሱፋ በበኩላቸው ታጣቂዎቹ በወለንጭቲ ከተማ ዘልቀው ለመግባት ባደረጉት ሙከራ በንጹሃን ሰዎች ላይ ሞትና ጉዳት ማድረሳቸውን አሳውቀዋል። የታጣቂው ቡድን እንቅስቃሴ በፖሊስ ጽፈት ቤት ውስጥ ታስረው የሚገኙ ታራሚዎችን ለማስፈታት እንደነበር የምስራቅ ሸዋ ዞን አስተዳዳሪ አቶ አባቡ ዋቀው ጨምረው አስረድተዋል። ወለንጭቲ ከተማ በዚህ በኩል የሆነች ቦሰት ተራራ ትባላለች። ጋራ ላይ ሆኖ ነው እነሱ ትኩስ ሲጀምሩ ጊዜ መከላከያ ቀድሞ ቦታ የያዘና ከጀርባም ስለነበረ አንድ ላይ አቅፎ ነው እርምጃ የወሰደው። ከተማ ውስጥ ለጠላት ኢንፎርሜሽን ሲሰጡና የጠላት የከተማ ውስጥ ያስተማራቸው ሰዎች ነበሩ። እነሱ በሙሉ እርምጃ ተወስዶ የታሰሩት። ስለዚህ ወደ ህብረተሰቡ መጥቶ የሚዘፉበት አጋጣሚ ስለጠፋ ስለዚህ ይመስለኛል ለተስ ብቻ ሳይሆን ዘረፋ ለማካሄድ ነው ነበር። የወለንጭቲ ከተማ በአሁኑ ሰዓት በተረጋጋ ሁኔታ ውስጥ መሆኗንና የምስራቅ አገሪቱ ክፍል የሚያቋርጠው ዋና መንገድም በመደበኛ የትራንስፖርት አገልግሎት ላይ መሆኑን ተናግረዋል። በተለያዩ የኦሮሚያ አካባቢዎች የኦነግ ሸኔ ታጣቂ ቡድን በከፈተው ጥቃት በርካቶች ችግር ላይ መሆናቸውን ለኢሳት በየቀኑ የሚደርሱ መረጃዎች ይጠቁማሉ። መንግስት እያካሄደ ባለው ቤት ፈረሳ ምክንያት በሸገር ከተማ አስተዳደር ሰበታ ኬንቴሪ ደረቱ አካባቢ በጸጥታ ኃይሎች በተወሰደ እርምጃ በግፍ የተገደሉ ዜጎች ቤተሰቦች ከመንግስት ፍትህ እንፈልጋለን ሲሉ ጠየቁ። ከቀናት በፊት በአካባቢው የጸጥታ ኃይሎች በመታገዝ የዜጎችን መኖሪያ ቤት ካፈረሱ በኋላ በጊዜያዊነት በተጠለሉበት ቦታ ድረስ በመሄድ እርምጃ እንደወሰዱባቸው የሟች ቤተሰቦች ለኢሳት ተናግረዋል። በጸጥታ አካላቱ የተገደሉ ዜጎች ልጆቻቸው በአስከፊ ሁኔታ ላይ በመውደቃቸው የሚመለከተው አካል ሊደርስላቸው ይገባል ሲሉ የሟች ቤተሰቦች ተማጽነዋል። ምስልያ ሽም ተጨማሪ አላት። በሰበታ ከተማ በኬንቴሪ ደረቶ በሚባል ቦታ የማሾችና የጎረቤቶቻቸው ቤቶች የፈረሱት ሐሙስ ግንቦት 3 ቀን 2015 ነበር። የፈረሱት ቤቶች ሙሉ በሙሉ ፈርሰው በማለቃቸው ቤት የፈረሰባቸው ዜጎች መጠለያ ፍለጋ እቃዎቻቸውን ሰብስበው ከቦታው ሸሽተዋል። ቤት ፈርሶባቸው ከሸሹት ሰዎች መካከል ሟች አቶ መሐመድ አብድላ፣ ሟች ባለቤታቸው ለቢባ ጀማልና ጎረቤታቸው ሟች ሉባባ ኡመር ይገኙበታል። አቶ መሐመድና ጎረቤታቸው ሉባባ ቤታቸው በመፍረሱ መሄጃተው በተቸገሩበት ሰዓት አብዛኛው እቃቸውን ወደ ተወለዱበት ቀያቸው ከላኩ በኋላ ሰፈራቸው በሚገኝ አንድ ያላለቀ የሪል ስቴት ፎቅ ግራውንድ ላይ
بوتا ياللب مهونو ببالويتو ملكان فقاد بيت سكتاغنيو ازا قبو تبلو يتقللالو. عرب قنبوت عراتكن كمشتو عراساتا كبابي پوليسوش متو ان محمد يتنيو بتن يهنز اون جراوند بر مدبدب جمرو. محمدم مان النتاتشو لمات عرات بمت ايق لاي يالة برو بهايل سابرو بمقبات مارج اتو محمدنا بالويتاتشون لبي با جمالن يز اتتهايلوش تاكوساو اندقدلواتشو يمارج بيت سابوش ياسردالو. در متوسط کردی آنکه کوچ است کناریالو، بعدی کسیو گفت تو نشتوانه. لذی تو آدم نگمیاد لیچم میبرد که دیگر دمیان کوچ محمدی کردیا او یه سگم وقت. وقت آن ما ناچن نخ سامانا چو بسلام نو من دی نمون چی کردم نیه لچویانه. بل ودان کفته نالوس. کفته لکران تن نالش نتری نو فرق چاچوالو. ایاله اینو جمره تی سنتی بودش. نه شیطان کرده فبوالان نزدیک تلان کنن کاموش میشه. درن کوپالی او محمد میشه دیگه بیشتر چرو آن میشه حال آن درست لاتیالش من لاتیالش لاتیالش کوی تامیه لرست مات لاتیالش لاتیت آن لاتیت آلاتشون میبرن لاتیت ایده فصل دوام ده شکوتی نه باطلش. اون بذار ابرا የተጠለለችው ጎረቤታቸው ሉባባ ዑመር ምን ተፈጥሮ ነው በሚል ጉዳዩን ለማረጋጋት የሁለት አመት ልጇን ይዛ ስትመጣ ያለምንም ቅድመ ሁኔታ እሷንም ተኩሰው እንደጣሏት የሟች ቤተሰቦች የተናገሩ ሲሆን ሉባባ ነፍሰ ጡር እንደነበረችና ባለቤቷና ታዝላ የነበረችው የሁለት አመት ህፃን በደረሰባቸው ጉዳት ሆስፒታል እንደሚገኙ አስረድተዋል። ቤት አፍርሰንባችሁ ለምን እዚሁ ተሸሸጋላችሁ በሚል የጸጥታ ኃይሎች በግፍ በወሰዱት እርምጃ በአንድ ቀን እህትና ወንድሞቻችንን አጥተናል የሚሉት ቤተሰቦቻቸው ያለምንም ቅድመ ሁኔታ መንግስት በዳዮችን ተጠያቂ እንዲያደርግ ተናግረዋል። እሱ ያገኛል የሚለው እንግዲህ ነገም ያው ያገኛል ያገኝም ምናልባት እራያቸው ከሆነ የሆነ ቅጣት ያገኛል የሚለው ለኛ የተገለጠ ነገር ባይኖርም ይሆናል ብለን ባናምንም ግን ዋናው ሀዘን መከበር ነገር ምንድን ነው እነዚህ ልጆች የወደፊት ጣፈንታቸው ምንድን ነው ምን ይሆናል የት ይወድቃሉ የሚለውን ቤተሰቦቻቸው የሞቱት አቶ መሐመድ አብደላና ባለቤታቸው እዚህ አካባቢ ላይ መኖር ከጀመሩ 18 አመታትን ያስቆጠሩ ሲሆን አምስት ልጆችን አፍርተዋል። በመሆኑም የሟች ልጆች ያሉበት ሁኔታ አሳሳቢ በመሆኑ የሚመለከተው አካል ለልጆቹ አፋጣኝ እገዛ እንዲያደርግ ጠይቀዋል። መሐመድ አምስት ልጆች ጥሎን ይለው አንድ ምንም ተፈሻለች ምን ትወይን ተሰማራ አካባቢ ነው ገና ህፃን ልጅ ናት ጥት የምትባል ልጅ ናት እና እንደምራይ ከተማ ተመጣጣኝ ነው እና እነዚህ ጥሎን ይሄዱት ነፍስ በጣም የሚያዝ ነገር ነው እንደኛው ደግሞ አጭሩ ባባ ደግሞ እንደዛ ሁለት ልጅ ጥላን ይወልዳል በጣም ይጎዳውና ሌላ ልጅ ማለት ሁለት ልጅ ነው አሁን የሁሉም ሰው መለከታ ምንድነው እነዚህ ሰው ነገር ያስተምራቸዋል አባትና እናት ቤታቸውን ፈርሷል ምን እዚህ ያርጋል የሚለውን በጣም ከባድ ነው ስለዚህ አማራዎችን ያከበሉ አማራዎችን ፊደራል ነው እነዚህም እኛም ክልል ሰዎች ሊሆን ይችላል ዘካብ ያለሰም ከዛ ባለፈም ተወላጅ ባጠቃላይ ንግግር ሁሉም ሰው ነው እዚህ ሊደገፋቸው ምንም ይቆቆምበት ነገር የሚያርግበት ሁኔታ ይነሳች ጥሩ ነው ብዬ አስባለሁ። ዋናው ነገር አዎ ይሄ ጉዳይ እንግዲህ ለአንድ ግለሰብ አይደለም ጠቅላላም ያው ዘር ተኮርና ተጽኖ የተፈወን ነው የሚደረግ ነገር ነው። ይሄ ወላጆች በሰንከዳል ያለ ምንም መታም ያለ ምንም ጥም ያለ ምንም ነገሮች ላይ ያጥዋቸው ልጅ ወላጆች ያጡ ልጆች ናቸው። ደምላው እንደው ላለም ህዝብ ይሄ ልጆች እከተምታቸው ከፍን ገበታች እንዳይፈናቀሉ እንግዲህ እነዚህ ልጆች ማሳደግ እንደው በህይወት የማቀረብ ነገርና የሁሉም አላፍትና የሚሰማው አካር ሁላ ሊመነከት ይመስለኛል። እና በተቻላቸው ሁሉ ሊተማመጥረን ማች አቶ መሐመድ አብደላና ባለቤታቸው ለቢባ ጀማል በትውልድ ቀያቸው ጉራጌ ዞን ጌቶ ወረዳ ወርኮ ቀበሌ እሁድ ግንቦት 6 ቀን 2015 ስራ ተቀብራቸው የተፈጸመ ሲሆን ጎረቤታቸው ሉባባ ዑመር ኮልፌ ክፍለ ከተማ ሙስሊም መቃብር በሚባል ቦታ ቅዳሜ ግንቦት 5 ስራ ተቀብራቸው ተፈጽሟል። የሸገር ከተማ አስተዳደር ከንቲባ ዶክተር ተሾማ አዱኛ ስለ ሁኔታው መረጃ እንዲሰጡን በእጅ ስልካቸው እንደውልላቸው ስልካቸውን ባለማንሳታቸው ምላሻቸውን በዚህ ዜና ማካተት አልቻለም። በቀጣይ ምላሽና ማብራሪያ የሚሰጡን ከሆነ የምናቀርብ መሆኑን ከወዲሁ መግለጽ እንወዳለን። ጉዳዩን አስመልክቶ ያነጋገርናቸው የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ስለ ጉዳዩ እያጣሩ መሆኑንና
በጥቂት ቀናቶች ውስጥ ጉዳዩን አስመልክቶ መረጃ እንደሚሰጡን ተናግረዋል። ሰብአዊ እርዳታ ያገኙ ባለመሆናቸው ችግር ውስጥ መውደቃቸውን አስተያየቶቻቸውን ለኢሳት የሰጡ የትግራይ ክልል ነዋሪዎች ተናገሩ። በርካታ እርዳታ ወደ ክልሉ እየገባ ቢሆንም እርዳታው በችግር ውስጥ ላሉ ነዋሪዎች እየተሰጠ አለመሆኑን ነዋሪዎቹ አንስተዋል። በክልሉ ውስጥ የሚንቀሳቀስ አንድ የበጎ አድራጎት ድርጅት ኃላፊ ወደ ክልሉ የሚገባው እርዳታ በመዋቅር እየተሰረቀ መሆኑን አንስተው የፌደራል መንግስት ተጠያቂነት እንዲያሰፍንም ጠይቋል። አጎናፍር ዘሐኝ ተጨማሪ ያለው የትግራይ ክልል ከሁለት አመታት በላይ በጦርነት ቆይቷል። በጦርነቱ የተነሳም ክልሉ የኢኮኖሚና የማህበራዊ ድቀት ገጥሞታል። በርካታ የክልሉ ነዋሪዎችም የርዳታ ተጠባቂ ሆነዋል። መንግስትና ዓለም አቀፍ ለጋሾች ለክልሉ ህዝብ እርዳታ ያቀረቡ ቢሆንም እርዳታው ለህዝብ እየደረሰ አለመሆኑን ነዋሪዎች ይናገራሉ። ማንነታቸው እንዳይገለጽ የፈለጉ የመቀሌ ከተማ ነዋሪ ከጦርነቱ በፊት እሳቸው በድለላ ባለቤታቸው የግላቸውን ግሮሰሪ ከፍተው በመስራት የሞቀ ህይወት ይመሩ እንደነበር ያነሳሉ። በሁለቱ አመታት የጦርነት ወቅት ግን ያላቸውን ጥሪት አማጠው በመጠቀም በአሁኑ ወቅት የእርዳታ ተጠባቂ መሆናቸውን ይናገራሉ። ችግሩ ጊዜ የነበረው የሱቁ የነበረው የተሸጠ የተለወጠ ለምግብ አሳለፍ ነው። በቃ አለቀ፣ ዘጋግተነዋል። ቤት ክራይ አንከፍልም። ምን እርዳታ ሁሉ እርዳታ ጠባቂ ነው። ምን ልበል? እርዳታ ጠባቂ ከሆነ እንግዲህ እጠኝ የምትለውን ሰውም ስም በቃ አንድ ነው። በተመሳሳይም ትምህርቱን ከዩኒቨርሲቲ አጠናቆ ከቤተሰቡ ጋር እንደሚኖር አስተያየቱን የሰጠው ሌላው የአክሱም ነዋሪ ቤተሰቡና እሱ የዕለት ጉርሳቸውን ወርቅ በመፈለግ ህይወታቸውን እንደሚገፉ ይናገራል። ህዝቡም በከፋ ችግር ውስጥ መሆኑንና ወደ ክልሉ የሚላከው እርዳታም ለህዝብ በአግባቡ እንደማይከፋፈል ይገልጻል። በጣም ይቸግራል። ደግሞ ከስር ያሉትን የመንግስት ለደረጅም በደንብ ያደርስለት ማግኘት እሺ አስነ ያው ታም ይቸገራል። ቢመጣም በስም ያው ከፋፈላል የት እንደሚገባ አይታወቅም። ነዋሪዎቹ ሰላም ተፈጥሮ የፌደራል መንግስት ክልሉን ለማስተዳደር ጊዜ አስተዳደር ከተመሰረተ በኋላ ችግሩ ይፈታል ብለው ቢያስቡም አሁንም ችግሩ አለመፈታቱን ያነሳሉ። በርካታ ተሽከርካሪዎች እርዳታ ጭነው ወደ ክልሉ ሲገቡ ቢመለከቱም ለህዝብ እየደረሰ አይደለም። መንግስትም የህዝቡን ጊዜያዊ ችግር በመፍታት ወደ ቋሚ ህይወት እንዲመለስ መስራት እንዳለበትም ይናገራሉ። ይደርሳል እንግዲህ ሁላ መኪና ገብቷል። የገባ መኪና ብዙ ነው። የት እንዳለ ግን አይታወቅም። ስለዚህ ህዝቡ የደረሰው ነገር ብዙ ወደ ነበረበት ኑሮው እንዲመለስ የሚደረግበት ሳይት ይሆን የሚመለከታቸው እነሱ ናቸው። ያው ወደሚመለከተው ያው እንትን ጮሆ ያው የሚመለከተው መፍትሄ ማምጣት ነው። ሌላ ምን አለ ብለህ ነው? በክልሉ የአንድ በጎ አድራጎት ድርጅት ኃላፊ ሆኑና ማንነታቸው እንዳይገለጽ የፈለጉ ወደ ትግራይ የሚላከው እርዳታ በመዋቅር የሚሰረቅ መሆኑን ያነሳሉ። በዚህም የተነሳ በክልሉ የሚገኙ ከከተማ እስከ ገጠር ያሉ እርዳታ የሚጠብቁ ዜጎች በከፋ ችግር ውስጥ መሆናቸውንም ያረጋግጣሉ። ከስቶር ኪፐር ይዘህ እስከ ላይ ድረስ ክልሉ ያሉ ትልልቅ አመራሮች እጅ አላቸው። እጅግ በጣም ከምልህ በላይ በጣም በጣም በአደገኛ ሁኔታ ህዝቡ በረሃብ በችግር ውስጥ እየተገረፈ ነው ያለው። እርዳታን በመስረቅ ህዝብን አደጋ ላይ የጣሉ አካላት ምርመራ በማድረግ የህግ ተጠያቂነት በማስፈን በህዝብ ላይ ጉዳት የሚያደርሱ አካላት ከድርጊታቸው እንዲቆጠቡ አስተማሪ ቅጣት መሰጠት እንደሚገባም ተናግረዋል። ገበያቸው ከዚህና ህብረተሰቡን ረግጠው በማያውቀው አድርገው መቀበል ነው። ብር በምንም በምንም ይሁን ለምን 1 ሚሊዮን ሰው አይሞትም? ለነሱ ጉዳያቸዋል። እስከ ህግ መቅረብ መቻል አለባቸው። ምክንያቱም ከጀኖሳይድ ያልተናነሰ የመቶ ሺህ ሰው ነው የበሉት እነዚህ ሰዎች። በብር ደረጃ ስናየው 85,000 ኩንታል ማለት ኦልሞስት እዚህ እየተሸጠ ያለው በ6,000 ብር እንኳን ብታስበው 510 ሚሊዮን ብር ማለት ነው። ለኢሳት አስተያየታቸውን የሰጡ ነዋሪዎቹና ኃላፊው በረሃብ ምክንያት ዜጎች እየሞቱ መሆኑንም ገልጸዋል። በትግራይ ክልል ሳምረ ወረዳ ውስጥ በሚገኝ 2 ጎጦች በረሃብ ሳቢያ 25 ሰዎች እንደሞቱና ከሞቱት መካከልም ህፃናት፣ ሴቶችና ሽማግሌዎች እንደሚገኙበት የአካባቢው አመራሮች ለቢቢሲ ተናግረዋል። ገጠር ቀን በቀን ሰው እየቀበሩ ነው ያለ። ቀን በቀን ገጠር ላይ በረሃብ ሰው እየተቀበረ ያለ
ያው እንግዲህ ያው ዝመራለ ያው ደራሃብን የማታለ ያው ያው የሚመጣ ደግሞ ያው እየተቀያየም ይፈፋል ያው በተለያየ ያው እንግዲህ ምን ትላለህ ዝም ብለህ በሁለት አመት ጦርነት ወቅት ዓለም አቀፍ ደጋፊዎችና የፌደራል መንግስት ለዜጎች የሚቀርበውን ርዳታ ህወሓት ለወታደራዊ ስራ ያውለዋል በሚል ሲከሱ ነበር። ከዚህም በላይ ህወሓት በኢትዮጵያ የበርካታ ዜጎችን ህይወት የቀጠፈውንና ጥቁር ጠባሳ ጥሎ ያለፈውን የ1977 ዓመተ ምህረት የድርቅ ርዳታን ሸጦ ለጦር መሳሪያ መግዣ አውሏል በሚል የታሪክ መዛግብት ያስረዳሉ። ያለም የምግብ ፕሮግራም በትግራይ ክልል የሚያቀርበውን የምግብ ርዳታ አቅርቦት ማቋረጥ ጥን ተከትሎ የትግራይ ክልል ግዚያ አስተዳደር ርዳታን በሰረቁ አካላት ላይ እርምጃ እንደሚወስድ ማሳወቁ የሚታወስ ነው። የአሜሪካ ተራዶ ድርጅትና የዓለም የምግብ ፕሮግራም በትግራይ ክልል የሰብአዊ ድጋፍ ስርጭት አቅጣጫ አስተዋል በሚል በግዚያዊነት ያቆሙትን የርዳታ ስርጭት ለማስጀመርና ተጠያቂነትን ለማስፈን የመርመራ ስራ መጀመሩን የኢትዮጵያ አደጋ ስጋት አመራር ኮሚሽን ማስተዋወቁ የሚታወስ ነው። ርዳታውን በሚመለከት ኮሚሽኑ ተጨማሪ ማብራሪያ እንዲሰጠን ጥረት ብናደርግም ስልካቸውን ባለመንሰታቸው ምላሽ ማካተት አልቻልንም። አራተኛው የህዝብ እና ቤት ቆጠራ በቀጣይ 3 አመታት ውስጥ እንደሚካሄድ የፕላንና ልማት ሚኒስቴር አስታወቀ። ቆጠራው ባለፉት አመታት ለተደጋጋሚ ጊዜ ሲራዘም የቆየ ሲሆን በዚህም ሳቢያ የሀገሪቱን አጠቃላይ ህዝብ ብዛት የሚመለከት አስተማማኝ መረጃ እንደሌለ ነው የሚገለጸው። የህዝብና ቤት ቆጠራ ባለፉት አመታት በዋነኝነት በኮሮና ቫይረስ ወረርሽኝ እንዲሁም በጦርነት ሳቢያ ሳይካሄድ መቅረቱን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል። ከ2016 ዓ.ም እስከ 2018 ዓ.ም ድረስ የሚዘልቅ የ3 ዓመት የኢንቨስትመንት እቅድ እየወጣ እንደሆነ ሚኒስትሯ ለቢቢሲ ገልጸው በዚህ ውስጥ ከተካተቱ ፕሮግራሞች የኢትዮጵያ ስታቲስቲክስ አገልግሎት ከያዛቸው ዋና የጥናት አይነቶች አንዱ የህዝብና ቤት ቆጠራ እንደሆነ ተናግረዋል። የህዝብና ቤት ቆጠራ ትክክለኛ በዚህ ቀን ነው የሚደረገው የሚለውን ተጠሪነቱን ለህዝብ ተወካዮች ምክር ቤት ያደረገው ምክትል ጠቅላይ ሚኒስትሩ የሚመሩት የክልል ርዕሳነ መስተዳድሮች እና የሚመለከታቸው የፌዴራል ተቋማት አባል የሆኑበት የቆጠራ ኮሚሽን ቀርቦለት በዚህ ጊዜ ነው የሚለውን ከ3 ዓመታት ውስጥ ይወሰናል ብለዋል። የህዝብና ቤት ቆጠራ የሚያስፈልገውን ቅድመ ሁኔታ ከግምት ባስገባ ሁኔታ ቆጠራውን በቀጣይ 3 ዓመታት ውስጥ ለማድረግ እቅድ መያዙን ዶክተር ፍጹም ገልጸዋል። ታቅዷል፣ መደረግ አለበት። በዚያ ዘርፍ ልማት ከምናደርጋቸው አንዱ የህዝብና ቤት ቆጠራ ነው ሲሉ አክለዋል። የኮሮና ቫይረስ ወረርሽኝ እንዲሁም በሰሜን ኢትዮጵያ የተካሄደው ጦርነት ለህዝብ እና ቤት ቆጠራው መዘግየት ምክንያት መሆኑንም አስረድተዋል። በሱዳን እየተካሄደ ያለውን ጦርነት በመሸሽ በመተማ ዮሐንስ በኩል የሚገቡ ዜጎች ቁጥር እየጨመረ ነው ሲል የምዕራብ ጎንደር ዞን አስተዳደር አስታወቀ። እስከ ሚያዝያ 8 2015 ዓ.ም ድረስ በመተማ ዮሐንስ በኩል ወደ ኢትዮጵያ የገቡ ዜጎች ቁጥር 22023 መድረሱን የዞኑ ኮሚኒኬሽን ለኢሳት ገልጿል። ከነዚህ ስደተኞች መካከል አብላጫው ቁጥር የሚይዙት ኢትዮጵያውያን እንደሆኑም ተመላክቷል። ሃይማኖት ደስታም ተጨማሪ አለው። እንደ ፈረንጆቹ ሚያዝያ 15 ቀን 2023 ጀምሮ በሱዳን ወታደራዊ ኃይሉና በ2013 የተመሰረተው የፈጥኖ ደራሽ ኃይሉ ጦርነት ውስጥ መግባታቸውን ተከትሎ በሀገሪቱ የሚገኙ የተለያዩ ሀገራት ዜጎች ሱዳንን ለቀው እየተሰደዱ ይገኛል። የስደተኞች መዳረሻ ወይም ለመውጫ ምቹ ከሆኑ ሀገራት መካከል ኢትዮጵያ አንዷ ናት። ሱዳናውያንና ኢትዮጵያውያንም ጨምሮ የተለያዩ ሀገራት ዜጎች በአማራ ክልል ምዕራብ ጎንደር ዞን መተማ ዮሐንስ በኩል ከሱዳን እየገቡ ይገኛል። የምዕራብ ጎንደር ዞን የመንግስት ኮሚኒኬሽን መምሪያ መረጃ እንደሚያሳየው ከሚያዝያ 15 ቀን ጀምሮ 22023 ዜጎች ወደ ኢትዮጵያ ገብቷል። አቶ ፈንታውን ቢሆነኝ የምዕራብ ጎንደር ዞን ኮሚኒኬሽን ኃላፊ፣ ከሚያዝያ 15 ጀምሮ እየገቡ ያሉት ከትናንትና ድረስ 22023 የሚሆኑ የተለያዩ ሀገራት ዜጎች በዚች በኛ በምዕራብ ጎንደር ዞን በመተማ ዮሐንስ በኩል እየገቡ ነው ያሉት። ከዚህ ውስጥ ኢትዮጵያን ኦልሞስት ወደ 11236 51% አካባቢ ኢትዮጵያውያን ናቸው። እዛ ባለፈ የሌሎች ሀገሮች የሚያሳይ ነው። አሁን ቁጥሩ የሱዳንም እየጨመረ ነው ያለ። እስከ ትናንት የሱዳን ወደ 3668 ወንድ ሱዳናውያንም እንደገቡ ቁጥራቸው ያሳያል። እንደ አቶ ፈንታውን ገለጻ ከጤና ሚኒስቴር እና ከኢትዮጵያ ጤና ህብረተሰብ ኢንስቲትዩት የመጡ ባለሙያዎች
ከአካባቢው ከሚገኙ የጤና ባለሙያዎች ጋር በጋራ በመሆን የሕክምና አገልግሎት እየተሰጠ ይገኛል። እስከ ሚያዝያ 8 ቀን 2015 ዓ.ም ድረስ ከ600 በላይ የሚሆኑ የተለያዩ ሀገራት ዜጎችም የሕክምና አገልግሎት አግኝተዋል። ከትራንስፖርት ጋር በተገናኘ የተቋቋመው ኮሚቴ የትራንስፖርት ችግር እንዳይፈጠር ስራዎችን እየሰራ አገልግሎት እየተሰጠ እንደሆነ ያነሱልን ኃላፊው ሰላምና ጸጥታ ጋር በተገናኘ ስራዎች እየተከናወኑ እንደሆነና እስካሁን ያጋጠመ ችግር እንደሌለ ለኢሳት ተናግረዋል። ከጸጥታና ሰላም አኳያም በተመሳሳይ ብዙ አካባቢ ቁጭሎ በተገቢ መንገድ ልዩ ስራ በትኩረት እየሰራ ይገኛል። የዞናችን የጸጥታ ኃይል ከሚመለከታቸው የጸጥታ አካላት ጋር ከክልሉ ከፌደራሉም ጋር በመናበብ እስካሁን የተፈጠረ ችግር የለም። አቶ ፈንታውን ቢሆነኛ አክለውም እነዚህን ተፈናቃይ ዜጎች ለመርዳት ከተለያዩ የሀገር ውስጥና ሌሎች ዓለም አቀፍ ተቋማት ጋር በትብብር እየተሰራ እንደሚገኝ አውስተው፣ ሆኖም የተፈናቃዮች ቁጥር ከጊዜ ወደ ጊዜ ቁጥሩ መጨመሩን ተከትሎ የበጀት እጥረት ፈታኝ ችግር እየሆነ መጥቷል ብለዋል። የሚመለከታቸው ባለድርሻ አካላትም እርዳታ እንዲያደርጉ ሲሉ ጠይቀዋል። ግባትን በተመሳሳይ ይህን ነገሮች አሉ። ዞሮ ዞሮ ግን አሁንም ቻለንጅ አለ። ቻለንጁ ቅድም እንዳልኩት የዞኑ ራሱን የቻለ መደበኛ ነው ከተግባራት አሉት። በተመሳሳይ ይሄ ደግሞ ሌላኛው ጫና ነው። የተለያዩ ደጋፊ ድርጅቶች አብሮ እንዲያግዙ ጥሪ ሁሉ ተላልፏል። በዚሁ አጋጣሚም አብሮ ልዩ ትኩረት ሰጥተው እኛ ጋር ገዛ እንዲያደርጉ ጥሪ ማስተላለፍ ፈልጋለሁ። በሌላ በኩል የሱዳን ጦርነትን ተከትሎ ወደ ኢትዮጵያ ለሚመጡ ስደተኞች ድጋፍ ለማድረግ በፌዴራል መንግስት ደረጃ ግብረ ኃይል ተቋቁሞ እየተሰራ መሆኑን የኢትዮጵያ አደጋ ስጋት አመራር ኮሚሽን አስታውቋል። ከመተማ በተጨማሪ በቤንሻንጉል ጉምዝ ክልል ኩርሙክ በኩል ስደተኞች እየገቡ መሆኑም ተገልጿል። የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ለኢትዮጵያ ፕሬስ ድርጅት እንደገለጹት ግብረ ኃይሉ ስደተኞቹ የሚገኙባቸው ስፍራዎች ድረስ በመሄድ የተለያዩ ስራዎችን በማከናወን ላይ ይገኛል። ከድጋፍ ስራው ባለፈ በተደራጀ ሁኔታ ከሱዳን ወደ ሀገራቸው ለመምጣት ፈቃደኛ የሆኑ ኢትዮጵያውያንን ወደ ሀገራቸው የሚመጡበት ሁኔታ የማመቻቸት ስራዎች እየተከናወኑ መሆኑንም አመልክተዋል። ኢትዮጵያ የገቡ ዜጎች ወደየአካባቢያቸው የማድረስ ስራ በተጓዳኝነት እየተከናወነ መሆኑን ያስረዱት ኮሚሽነሩ፣ ክልሎችም ከሱዳን ለሚመለሱ ዜጎች የስራ እድል የሚፈጥሩበት ሁኔታ ላይ አስፈላጊውን ዝግጅት ማድረግ እንደሚገባቸው ጠቁመዋል። በሱዳን ቀውስ የተጎዱ ሰዎችን ለመርዳት 2.6 ቢሊዮን ዶላር እንደሚፈልግ የተባበሩት መንግስታት ድርጅት አስታወቀ። 25 ሚሊዮን የሚሆነው የሱዳን ህዝብ ሰብአዊ እርዳታና ጥበቃ ያስፈልገዋል ያሉት በጄኔቭ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኃላፊ ራምሽ ራጃን ሲንግሃም ይህ ቁጥር በሀገሪቱ ካየነው ከፍተኛ ነው ብለዋል። የተሻሻለው ዓመታዊ የሰብአዊ ድጋፍ እቅድ 18 ሚሊዮን የተቸገሩ ሰዎችን ለመድረስ ታስቦ የተዘጋጀ ነው ተብሏል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነርም በሚቀጥሉት 6 ወራት ውስጥ ከአንድ ሚሊዮን በላይ ሰዎችን ለመርዳት 472 ሚሊዮን ዶላር እንደሚፈልግ ተናግሯል። በሱዳን ጦርና በፈጣን ድጋፍ ሰጪ ኃይሎች መካከል ከወር በፊት የተፈጠረው ግጭት ሰብአዊ ቀውስ አስከትሏል። ይህም ከ700,000 በላይ ሰዎችን በዛው በሀገር ውስጥ ሲያፈናቅል ወደ 200,000 የሚጠጉ ሰዎች ደግሞ ወደ ጎረቤት ሀገራት እንዲሰደዱ አድርጓል። አዘርባጃን መፈንቅለ መንግስት ለማድረግ ሲያሴሩ ነበር ያለቻቸውን 9 ዜጎቿን በቁጥጥር ስር መዋሏን ገለጸች። የሀገሪቱ ባለስልጣናት እንዳሉት ከሆነም ከተያዙ ዜጎች ከኢራን የደህንነት አገልግሎቶች ጋር ግንኙነት አላቸው ብለዋል። ስማቸው በመንግስት ይፋ ከተደረጉት በተጨማሪ በሌሎች ጉዳይ ተጠርጥረው በቁጥጥር ስር የዋሉት ሰዎች በርከት ያሉ ናቸው ተብሏል። ቡድኑ መንግስትን በኃይል ለመጣልና በታዋቂ ግለሰቦችና ከፍተኛ ባለስልጣናት ላይ የግድያ እርምጃ ለመውሰድ እያሴረ ነበር ሲል የሀገሪቱ መንግስት ገልጿል። በሀገሪቱ ያለውን ሁኔታ ለማወቅ በኢራን ሚስጥራዊ የደህንነት አገልግሎቶች ተመልምሏል የተባሉት ሰዎች በቁጥጥር ስር ከመዋላቸው አስቀድሞም ሀገሪቱ በሚያዝያ ወር ተመሳሳይ እርምጃ መውሰዷን ዘገባው ጠቁመዋል። በጥር ወር አንድ ታጣቂ ቴህራን በሚገኘው የአዘርባጃን ኤምባሲ ላይ ጥቃት መክፈቱ አዘርባጃን እና ኢራን መካከል ያለው ግንኙነት የበለጠ እንዲካረር አድርጓል። በባኩና በቴህራን መካከል የተፈጠረው
የነበረው አለ መግባባት ይበልጥ ሻከረው የሁለቱም ሀገራት ዲፕሎማቶች ከተባረሩ በኋላ ነው ተብሏል። እስራኤል በኢራን ላይ ለምታደርገው ጥቃት የአዘርባጃን ግዛትን ልትጠቀም ትችላለች የሚል ስጋት ከ ቴህራን በኩል እንዳለም ይገለጻል። አዘርባጃን የኢራን ታሪካዊ ተቀናቃኝ የሆነችው የቱርክ የቅርብ አጋር መሆኗም ጠቅሶ የዘገበው ዘ ዲፌንስ ፖስት ነው። በመጨረሻም እንደ አውሮፓውያን አቆጣጠር በ2001 መስከረም 11 ላይ በአሜሪካ የደረሰው የሽብር ጥቃት ሀገሪቱ በተለያየ የዓለም ክፍል በተለይም በአረባዊና እስላማዊ ሀገራት ላይ ለተቀሰቀሱ ጦርነቶች ሰበብ እንደነበር ጥናት አመለከተ። ከዚያ የአሜሪካ መንትያ ህንጻዎች ጥቃት በኋላ ዓለም ባስተናገደቻቸው ጦርነቶች ሳቢያ ከ4.5 ሚሊዮን በላይ ሰዎች ህይወታቸውን ማጣታቸውም ተገልጿል። አንዷለም ተስፋዬ። ጦርነት ሁለትና ከዚያ በላይ በሆኑ ኃይሎች መካከል በሚፈጠር ፖለቲካዊ ልዩነት ወይም ትከሻ መለካካት የሚፈጠር ነው። ስቶክሆልም ኢንተርናሽናል ፒስ ሪሰርችስ ኢንስቲትዩት እንደሚለው ዓለም በየዓመቱ 2 ትሪሊዮን ወጪ የምታደርገው የጦር ኃይሏን ለማዘመን ነው። ከዚህ ውስጥ ደግሞ 62 በመቶውን የሚይዙት አሜሪካ፣ ቻይና፣ ህንድ፣ ሩሲያና ዩናይትድ ኪንግደም ናቸው። ጦርነቱ ግን በመላው ዓለም ሲደረግ ብዙ ሰለባና ተጎጂው ግን መዳረሻው በአብዛኛው ከነዚህ ሀገራት ውጪ ነው። የማቾቹን ምንነት ስንመለከት አብዛኞቹ ተጠቂዎች ከጦርነት ጋር ምንም ንክኪ የሌላቸው ያልታጠቁ ንጹሃን ዜጎች ናቸው። እንደ ኒውዮርክ ታይምስ የጥናት ዳሰሳም ከሆነ በመጀመሪያው የዓለም ጦርነት 9 ሚሊዮኖች፣ በሁለተኛው የዓለም ጦርነት ደግሞ 40 ሚሊዮን፣ በኮሪያ 2 ሚሊዮን፣ በቬትናም 2,700,000፣ በባህረ ሰላጤው ጦርነት ደግሞ 2 ሚሊዮን ሙታን የተመዘገቡት በንጹሃን ዜጎች ውስጥ ነው። ከመስከረም 11ዱ የ911 ጥቃት ወዲህ ብቻ ደግሞ ዓለማችን በጦርነት የሞቱባት ሰዎቿ ቁጥር ከ4.5 ሚሊዮን በላይ ነው። ይህንን ያለው ደግሞ በሮድ አይስላንድ የሚገኘው ብራውን ዩኒቨርሲቲ ባደረገው ጥናት መሰረት ነው። ታዲያ ይህ የሞት ቁጥር በቅርቡ የተደረገውን የኢትዮጵያን የጦርነት አመጣሽ ሞት አይጨምርም። ከዚህ ውስጥ 1 ሚሊዮን የሚጠጋው የሞት ቁጥር የተመዘገበው በአፍጋኒስታን፣ የመን፣ ኢራቅ፣ ፓኪስታን፣ ሶሪያ፣ ሊቢያ እና ሶማሊያ ነው። የሞቱትም በቀጥታ በጦርነት ነው። 3.5 ሚሊዮኑ ደግሞ ህይወቱን ያጣው ጦርነት አመጣሽ በሆኑ መዘዞች ማለትም በወደቀ ኢኮኖሚ የሚመጡ የህይወት መናጋትና ራስን ማጥፋት፣ ረሃብ፣ የተመጣጠነ ምግብ እጥረትና በሽታዎች ሳቢያ ነው። በሁለቱም የጦርነት የቀጥታና የተዘዋዋሪ የሞት ምክንያቶች ህይወታቸውን ያጡቱ ደግሞ ከ4.5 እስከ 4.6 ይደርሳሉ። ይህ ቁጥር ደግሞ አሁንም በማደግ ላይ ያለና ያልተገታ ነው። አብዛኞቹ የጥቃት ሰለባዎች ደግሞ እንደ ሁልጊዜው ሴቶችና ህፃናት ናቸው። በዚህ ሰነድ ላይ ዩኒቨርሲቲው በጦርነቶች ተሳታፊነት የጠቀሰው የተናጠል ሀገር ባይኖርም ጥቂት ከማይባሉ ጦርነቶች ጀርባ ግን የአሜሪካ እጅ በረጅሙ እንዳለ ገልጾ በተለይ በአፍጋኒስታን ብሎ አስምሮበታል። ምንም እንኳ አሁን ላይ አሜሪካ ከአፍጋኒስታን ብትወጣም በዚያች ሀገር አሁንም ሰዎች በጦርነቱ መዘዝ ሳቢያ መሞታቸው ግን አልተገታም። ኮስትስ ኦፍ ዋር ፕሮጀክት በበኩሉ እነዚህን አሰቃቂ እውነታዎች ለመቀየርና መፍትሄ ለማፈላለግ ተጨማሪ ጥናቶች አስፈላጊ ናቸው ብሏል። ጦርነቶች ተቋማትንና መሰረታዊ የሆኑ የመሰረተ ልማት አውታሮችንም ጭምር ማውደማቸው የሰው ልጆች ታክሞ በሚድኑ በሽታዎች በሕክምና እጦት እንዲሞቱና በተበከለ ውሃ በጽኑ እንዲታመሙ ሕፃናትም በተመሳሳይ ምክንያት ያለ ዕድሜያቸው እንዲቀጩ ማድረጉን ኮስት ኦፍ ዋር ፕሮጀክት አሳውቋል። በመላው ዓለም ላሉ መንግስታትም ለዚህ ጥናትና መሻሻል እንዲሰሩ ጥሪ ሲቀርብ በልዩነት አሜሪካ ሁኔታውን ባጤነ መልኩ ስራውን እንድትከታተለውም ተጠይቃለች ያለው የቱርኩ የዜና ወኪል አናዶሉ ነው። የተከበራችሁ ተመልካቾቻችን፣ አዲስ አበባ ከሚገኘው የኢሳት ዋናው ስቱዲዮ ዜናዎቻችን እነዚህ ነበሩ። ከሰዓቱ ዜና ጋር ቅድስት አሰፋና ይድነቃቸው ተሾመ ቆይታ አድርገናል። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር። ሰላም።